አንቺ ልጅ ትምህርት ቤት ውስጥ ከማንም ጋር እንዳለሽ ወጣሽ ክፍል ውስጥ መቀመጥ አለም ቶሎ ወደ ቤት መምጣት ገባሽ? የትምህርት ቤት መመለሻ ሰዓቱን አቋዋለሁ 6 ሰዓት። 2 ሰከንድ አርፍደሽ ብትመለሽ ውርድ ገራሲ። ኤድሳ ትምህርት ቤት ውስጥ ከማንም ጋር እንዳለሽ ወጣሽ ክፍል ውስጥ መቀመጥ አለም ቶሎ ወደ ቤት መምጣት ገባሽ? የትምህርት ቤት መመለሻ ሰዓቱን አቋዋለሁ 6 ሰዓት። 2 ሰከንድ አርፍደሽ ብትመለሽ ውርድ ገራሲ። ጋቢ ኮሊባይ በዛ ከመሄዳ ቆም ልኬ